የትግራይ ህዝብ ጠላቶች አንድ ላይ በመሰባሰብ በትግራይ ህዝብ ላይ ወረራ ሲፈጽሙ አገራዊና ዓለም አቀፋዊ የጦር ወንጀል ህጎች በመጣስ የትግራይ ቅርሶች ላይ ውድመትና ዝርፊያ አካሂደዋል። የትግራይ ህዝብ የማንነትና ታሪክ መገለጫ የሆኑ ቅርሶች በፋሽስትና ወራሪ ኃይሎች በዓለም የገበያ ማዕከላት እየተቸበቸበ እንደሚገኝ የተለያዩ መገናኛ ብዙሃን ማጋለጣቸው የሚታወስ ነው። ይህ ደግሞ ሆን ተብሎ የተደረገ የጄኖሳይድ ወንጀል አካል መሆኑን የትግራይ ባህልና ቱሪዝም ቢሮ እንዲሁም የትግራይ ዩኒቨርሲቲዎች ምሁራን ማህበር በጋራ ባዘጋጁት የውይይት መድረክ የቀረቡ ጥናታዊ ጽሁፎች አረጋግጠዋል። ጥንታዊ መሰረት ያላቸው የትግራይ ቅርሶች ላይ የደረሰው ጉዳት ለዓለምም ኪሳራ ነው ያሉት ጥናታዊ ጽሁፍ ያቀረቡት ምሁራኑ ወራሪ ኃይሎች በቅርሶች ላይ ያደረሱት ውድመትና ዝርፊያ በመሰነድ የዓለም ማህበረሰብ በሚገባ እንዲረዳው መስራት አለበት ብለዋል። የትግራይ ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ብርክት ገብረ መድህን በበኩላቸው በትግራይ ቅርሶች ላይ ውድመትና ስርቆት የፈጸሙ ወንጀለኞች ወደ ህግ ለማቅረብ እየተሰራ መሆኑን ገልጸዋል።